ለያላችሁበት ሰላም ለእናንተ የሆነ ውድ ያዱ ቤተሰቦች አውደ ህይወት የተሰኘው ሳምንታዊ ፕሮግራማችን እንሆ ሰአቱን ጠብቆ ተጀመረ እንግዲህ ቀዳሚ የምናደርገው ጉዳይ ሰሞኑን በተለያዩ የመገናኛ ብዙሀን እንዳደመጥ ነው የኢትዮጵያ ንግድ ባንክ በደረሰበት የሲስተም ችግር ምክንያት በርካታ ብሮችን ምድ ነው እንደተወሰደበት ና ይህንንም ወደ ንግድ ባንክ ተመላሽ እንዲደረግ የተለያዩ ማስታወቂያችን እያስነገረ እንደነበረ ሰምተናል እንግዲህ በባንኩ በእለቱ አጣ የተባለው ገንዘብ በይፋ የተገለጸ በባንኩ በይፋ የተገለጸ ቁጥር ባይኖርም የተለያዩ መገናኛ ብዙሀን የውጭ መገናኛ ብዙሀኖች ቁጥሩ እጅግ በርካታ የሆነ ገንዘብ እንደተወሰደ ሲናገሩ ተሰምቷል ይህንኑ ገንዘብ እንግዲህ ከሌሊቱ ስድስት ሰዓት እስከ ዘጠኝ ሰዓት ባለው ሶስት ሰአት ጊዜ ውስጥ ነበረ መወሰዱ የተነገረው በዚህ የ የገንዘብ መውሰድ ሂደት ውስጥ በርካታ ያው መዝረፍን በሉ ምንም እኮ ማለት ስማክ ሙም የሚያስፈልገ አይመስለኝ እውነት ለመናገር በርካታ ዩኒቨርሲቲ ተማሪዎች ተሳታፊ ሆነዋል ነገርም በተለያዩ የመገናኛ ብዙሀን እየሰማን እንገኛለን አቤት መታተራችን ግን ለልዩነት ለቤት ቁጭ ብለን እና እንደውም ምን እያየው ነበር ምሳሌ ምድ ነው በማህበሪ ሚዲያ በምንለው ገንዘቡ እንግዲህ እንደ ሀገር የተዘረፈው የመንግስት ባንክ ነው የመንግስት ባንክ ማለት እንግዲህ እያንዳንዳችን የሁላችንም የህዝብ ባንክ ነው እና ሁላችንም በድርጊቱ ልንቆጭ ወይ ደግሞ ዘራፊዎቹ ልናወግዝ ይገባናል ሀገር እንግዲህ እንደዜጋ ይሄ ነው የሚጠበቀው ከሁሉም ሰው እና ብዙዎቹ ላይ ግን ያስተዋል ነው ነገር ምንድን ነው መቆጨት ነው ቁጭት ነው ወይለጠኝ አይነት ቁጭት ነው እና እንዲሁም ይሄ የሆነ ደረጃ ደረስን የሚል ነገር የሚያሳየት ነገር አለ ጽሁፍ ጽፎበት የንቦኩ ነበረ እሱ ራሱ በጣም አስደንግጦኛል ብሎ በውቀቱ ብዙ ጊዜ እንግዲህ ሲጽፍ የምናየው እንደዚህ ፈገግ የሚያስብሉሽ ወይ ጨዋታ ዘል ምናምን ጽሁፎች የሚያድን እዚኛው ላይ ግን ኮስተር ያለ ጽሁፍ ጽሁፎ አይቻሉ ምናል ኮንሰርኒንግ ጉዳይ እንደሆነ በደንብ ጽሁፎበት አይቻሉ ና ምታ ንቺ እንዳልሹ ማህበራዊ ሚዲያ ላይ አንዳንዴ እንደ ቀልድ የምንናገራቸው ነገሮች እንደ ቀልድ የምንጽፋቸው እና እንደ ቀልድ ሀሳባችን የምናካፍላቸው ሀሳቦች አንዳንዴ ማንነታችንን በደንብ የሚናገሩ ይመስለኛል ሁሉንም እንደ መውሰድ ይሆናል እውነት ነው አንዳንድ ጊዜ የጋራ የሆነ ነገር ሊኖረን ይገባል ሁላችንም በጋራ የምንቆረቆርለት ወይ ደግሞ በጋራ ነው የምንለው ነገር ሊኖረን ይገባል ይህንን እንዳጣን የሚያሳይ ነገር ነው በነገር ላይ ቀላል ነገር አለ ቀላል ምልክት አደለም ለሀገር የሚሰጠው ምልክት በጣም ከባድ ነገር ነው ምንድን ነው የሚያስተሳስረን አንድ የሚያደረገን ነገር ምንድን ያለው እንግዲህ የህዝብ ባንክ ባልታወቁ ሰዎች ተዘረፈ የሚል ወሬ ስትሰማ ወይኔ አመለጠኝ የሚል ስሜት ከሆነ የሚሰማ እንደ ሀገር እንደ ጋር ይሄ ከሆነ ያንተ ስሜት ምን ደረጃ ላይ ያለ ነው የሚለው ነገር በጣም የሚያመለክት ነገር ነው የሞራል ውድቀት ደረጃችን ምን ደረጃ ላይ እንደደረሰ በነገሮች ላይ ባለፉ የሞሐመድ ሰልማንን አንድ ጽሁፍ ዝያን ብብሽልን ነበረ ቢያሰማም ከጠብቅኝ ጋር አንድ እዛ ጽሁፍ ውስጥ ማስታውሳት አንድ ሲን አንድ የፒያሳን እንግዲህ አሁን አሁን ታሪክ ሆኗል እነኛ ወርቅ ቤቶቹ ምናምን የእሱን ግርግዳ ተደግፈው እዛ ወርቅ ቤት ውስጥ ያሁሉ የወርቅ ክምር እያለ የወርቅ ክምር ልበሉ እንግዲህ እሱን ተደግፎ ደረቅ ዳቦ በሻይ በልቶ የሚያድር እንዳለ የቅርብ ጊዜ ማለት ምስክር ነው እና እንደዛ አይነት ሞራል ማለት የሰው የሰው ነውእንደዛ አይነት ስብና ያለንትኖች ከምን ውዝ ደረስን ገብቱ ሸላ ያ ይቀላል እኮ አይደል ያ ይቀላል እንደው ግርግዳውን በቃ ርቦት ገብቶ ሰረቀ ዘረፈ ሊባል ይችላል ይሄኛው ግን አንደኛ መሆን ይገባው የነበረው ግብረ መልስ ከብዙዎቻችን ቁጭት እንዴት እንደዚህ ይደረጋል ነውር ነው እንዲሁም ንግድ ባንክ ሳይሆን ይህንን የተዘረፈ ነው ምለውኔ ይህንን የተዘረፈ ገንዘብ ለማስመለስ መንቀሳቀስ ያለበት ንግድ ባንክ ሳይሆን የህዝብ እንትን ነበር መሆን የነበረበት አብዛኞቻችን ኖ በቃ እንደዚህ መድረግ እናቃለን እኮ እንተዋወቃለን ማን እንትን እንዳደረገ እንትን አይደለም ሚስጥር ምናምን አደለም ለምሳሌ ጓደኛ ከሆነ ያቃሉ ይነግረኛል የተደበቀ ነገር ምናምን የለም ምናልባት ልጆቻችን ያንን አድርገው ደብቀን ያስቀመጥን ቤተሰቦች እንኖራለን ጎረቤት እንዳደረገ እያወቅሽ ሸፍነሽ ምናምን የተቀመጥን ብዙዎች እንኖራለን እና መደረጉ ሰ ነገ ከነጎዲያ ይህን የማድረግ ሞራል ያለው ሰው ነገ ከነጎዲያ ደግሞ መለ ያደርግ እንደሚችል ደግሞ ትንሽ የሚያስፈራው እንግዲህ በሰማ መሰረት አብዛኛው የዩኒቨርሲቲ ተማሪ እንደሆነ እዚህ ነገር ውስጥ የተሳተፈው ነገ እኮ ይህንን ተቋም የሚመራ ሰው ከዛ ውስጥ ሊወጣ ነው አይደል በቃ የተፈጥሮ ሂደት ነው አሁን ያለው ይሄዳል ይወጣል ተፈጥሯዊ ሞትም ሞተ ጥረታ ሞጣ ምንም ማለ ቀጣዩ ይሄ አሁን እየተማረ ያሉ ትውልድ ይይዘዋል ማለት የሀገር ትልልቅ ተቋማትን ተዩ ተቋማትን አይደለም ሀገር የሚባለውን እንትን እንኳን ልንሰጥ ነው ለዚህ ጀኔሬሽን አል አሳልፈን ወደድንም ጠላንም ማለት ነው ተፈጥሯዊ በሆነ ሂደት ምን አይነት ስብና ላላቸው ልጆች ነው ሀገር ታዲያ እያስረክብን ያለ ነው ማለት ንግድ ባንክን የሚያክል ትልቅ አንዳንዱ ከንተንም ነው በነገሮች ላይ የነበረው ሰርቪስ ንግድ ባንክ ሰጥ የነበረው ሰርቪስ የሚያማራቸው ሰዎች ሴደግ የሆነ ምናም ሲሉ መሰሚያቸው ይኖራሉ ሁላችንም እኮ መስ በንግድ ባንክ ሰርቪስ ሳንበሳጭ የቀረን ያለን አይመስለኝም ብዙዎቻችን ብዙ ሰርሱ ያበሳጭናል ምንም ጥያቄ የለውም እንደዛም ሆኖ ግን እንደዚህ እንዲሆን ደግሞ አንፈቅድም መፍቀድም ያለብን አይመስለኝም እና የኢትዮጵያ ንግድ ባንክ እስከ ሳምንቱ መጨረሻ ገንዘቡን ያልመለሱትን በህግ እንደሚጠይቅ ማሳወቁን ቢቢሲ አማርኛ ይዞት የወጣው መረጃ ያመለክታል መቲ እንግዲህ አብዛኛው ገንዘብ በዲጂታል ዝውውር ነው የተካሄደው እና ባንኩ ምንድን ያለው አብዛኛው ገንዘብ በዲጂታል ዝውውር ነው የተካሄደው እና በዚህ ጊዜ ውስጥ በዚህ ፔሪድ ውስጥ ዲጂታል ዝውውር ያደረጉትን ሰዎች እናቃቸዋለን ያም ፔንድ ተደርጎ በነገር ሽ ላይ አብዛኛው ትራንዛክሽን ፔንድ ተደርጎ ምርመራ እየተደረገበት እንደሆነም ሲናገሩ ሰምተናል ምናምን ትራንዛክሽኖች ነበሩ በዛች አቤት መታተራችን እኮ ለሌብነት ያልኩሽ ኮ ያ ነው ምናልባት ይሄ ትራንዛክሽን እርግጠኛ የንግድ ባንክን ዳታ እንደ አግኝተን ማወቅ ብንችል ምናልባት የሳምንት ምናምንም ሊሆን ይችላል አንዳንዴ ማለት ነው ግን ዞሮ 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 የገንዘብ የሚመለስበት ሂደት እንትን እየተደረገ እንደሆነ ንግድ ባንክ ባለስልጣናትም እየተናገሩ ነው አንዳንድ ሚዲያዎች የገንዘቡ መጠን እንደዚሁ የጠቃቀሱ አሉ ከነሱ ውስጥ አሶሽትድ ፕሬስ እንግዲህ ኬት እንዳመጣው መረጃ ሆነ አናቅም አሶሽትድ ፕሬስ ግን ወደ 24 ቢሊዮን ብር ወይንም 40 ሚሊዮን ዶላር የሚገምት ገንዘብ በዛች ሰዓት ውስጥ ብዙ ምርመራ የሚፈልግ ጉዳይም ይመስለናል በዛች ሰዓት ውስጥ ግን ንግድ ባንክ አራት ቢሊዮን ብር ማጣቱን ዘግበዋል ማለት ነው ማለት እንግዲህ የቁጥሩን እንዳል ነው ነው እኛ ትክክለኛ ከሆነ የመረጃ ምንጭ የደረሰን ዳታ ስለሌለ ቁጥሩ ላይ ያለ ነገር እንትን ይላል ግን አሁን አሁን ለምሳሌ አሁን ካልከው መረጃ ብንነሳ በሶስት ሰዓት ጊዜ ውስጥ በሌሊት ውድቅ ለሊት በምንለው እንግዲህ ኢትዮጵያውያን ውድቅ ሌሊት ላይ አብዛኛዎቻችን እንቅልፍ ላይ የምንሆንበት ጊዜ ጊዜ ነው የሚሆነውና በዚህ ጊዜ ውስጥ ይሄን ያህል ገንዘብ እንዴት በዛ መጠን ሊሆን ይችላል ብለስ ስታስብ አንድ ጥያቄ የሚያጨሩ ነገሮች ጥያቄ የለው ብዙ ጥያቄ የሚያጨሩ ነገሮች አሉት ዞሮ ዞሮ ይህንንም አጋጣሚ የተጠቀሙበት አካላት ምናምን ሊኖሩ እንደሚችሉ ትገምቻለሽ ከዛ ውጭ ግን ጠፋ የተባለው ገንዘብ እጅግ በጣም ብዙ ነው እንግዲህ የወሰዱ ተማሪዎች ባለማወቅም ተማሪዎች የተማሪዎች ተማሪዎች አለ ያው ስለተባለ ነው ተማሪዎች ውጭም ብዙ ሰው እዚህ ውስጥ እንደተሳተፈ ግን በታማኝነት መመለሱ ስህተት እንደተሰራ መመለሱ ጥሩ ይመስለናል ይህና አስመልክተን እንግዲህ ሰሞኑን የባንክ ጉዳይ እየተነሳ ስለሆነ በኋላ ላይ የባንክን ታሪክ ደግሞ ምናነሳ ይሆናል መቲ ግን ከዚህ በኋላ ደግሞ ለባንኮችም ትልቅ ትምህርት ሚሆን ይመስለኛል ምክንያቱም ለእንደዚህ አይነት እንትን የመጋለጥ እድላቸው እየሰፋ እንጂ እየጠበበ አይደል ከቴክኖሎጂ ጋር ተያይዞ አንደኛ በነገሮች ላይ ቴክኖሎጂ እያደገ ሲሄድ በዛ በኩል ቴክኖሎጂውን ለመስበር የሚደረገው የቴክኖሎጂ ድገትም እያደገ ነው የሚሄደው የእኛ ገር ባንኮች ደግሞ ከማለት እነዚህን ነገሮች ለመከላከል ያላቸው ጥንካሬ በደንብ ራሳቸውን እየፈተሹ መሄድ ያለባቸው በእርግጥ ይሄኛው ውስጥ ላይ እንግዲህ በሲስተም ሽግግር የተፈጠረ ክፍተት እንደሆነ ኢትዮጵያ ንግድ ባንክ እንትን አድርጓል በመግን እንግዲህ ያሙነ ይህ አሁን ይሄ ጥሩ የማንቅ ያለውደውል ለብዙዎች ለብዙዎች ንግድ ባንክ ብቻ ሳይሆን ሁሉንም ባንኮች በሀገራችን የሚገኙ ባንኮችን የሚያነቃቸው ደወል ነው የሚሆነው ቤተሰቦቻችን እንግዲህ በንግድ ባንክ ላይ የተፈጸመው ዘረፋ እንግዲህ ዘረፋ ማለት ይገባናል ብለን ተማምነናልአካፋናካፋን እስከሚቀጥለው ሳምንት ድረስ የተወሰደው ገንዘብ በሙሉ የማይመለስ ከሆነ እርምጃ ውስዳለሁ የሚል መግለጫ አውጥቷል ባንኩ አንቺ ብት ወይም እንደ መት ለምሳሌ ያለሽን ገንዘብ ታቂዋለሽ አካውንትሽ ውስጥ ያለሽን ገንዘብ ሁላችንም እናቃለን እያወቅን ከዛ በላይ የሆነ ገንዘብ ከወሰድሽ እና እያወቅሽ ከያሹው በቃ ይሄ አይደል መስረቅ የሚባሉ ሌላ ምን ስም አሉ ሌላ ሌላ ስም ያለው አይመስለኝም በቀጣይነት ከባንክ ጋር ተያዥ ወደሆነ ጉዳያችን ለምናምራው እንግዲህ የባንክ በኢትዮጵያ ጅማሪ የምን ይመስል ነበረ ወደኋላ ተመልሰን ከታሪካችን እናስታውሰ ሰሞኑን መነጋገር ያለመሆን የበቃው የባንክ አገልግሎት ሰሞኑን ያነጋገረበት ምክንያት ሌላ ቢሆንም ዞሮ ዞሮ መቼና እንዴት ተጀመረ የሚለውንም ነገር አብሮ እንደው ማወቁ ጥሩ ይመስለኛል መቲ ይህንን ጉዳይ ከዚህ ቀደም አንስተን እናቅ ይሆናል በዚህ በፕሮግራማችን ዛሬ ደግመን የምናነሰው ምክንያት ወቅቱ ስለፈቀደልን ማለት ነው እንግዲህ በአፍሪካ ደረጃ ብዙ ተቋማትን በማቋቋም ቀዳሚነን ምስጋና ለአባቶቻችን ለአያቶቻችን ይግባና በነፃነት ሀገር ስላቆዩልን ነፃነታችንን ወደ ስልጣኔ ከውጭም ከውስጥም የተለያዩ ስልጣኔዎች ኢትዮጵያ ውስጥ እንዲያድጉ እንዲስፋፉ ምክንያት ሆኗል ከነዚህ መካከል አንዱ ባንክ ነው ባንክ እንግዲህ አለም ላይ ያለውን የንግድ እድገትን በማሳለጥ በኩል ትልቅ ሚና ያለው ቴክኖሎጂእና ተቋም እንደሆነ ይታወቃል በኢትዮጵያ የመጀመሪያው ባንክ በ1897 ዓ.ም ይህ እንደ ኤሮያኑ አጣጠር ነው በ1905 አካባቢ ማለት ነው ተቋቁሞ ከአራት ዓመት በኋላ ነው ስራ የጀመረው ይህንን መረጃ የሚያስቀምጡልን አቶ በላይ ግዳይ ገንዘብ ባንክና መድህን በኢትዮጵያ በተሰኘ መጽፋቸው ላይ በደንብ አድርገው አስፍረዋል ቤተሰቦቻችን ይህም መጽፍ የሚያገኙት ከሆነ ገንዘብ ባንክና ምድህን በፊት የድሮ ሰዎች ልበል በደንብ ስለ አንድ ጉዳይ ሲጽፉ የሚጽፉበት ጥልቀት እኔ በጣም ነው የሚገርመኝ ለመናገር በገንዘብ በባንክና በመድህን ወይም ምንድነው ኢንሹራንስ ነው የሚባለው መድን በመድን ጉዳይ ላይ ጥናታዊ ጽሁፍን ማድረግ የሚፈልጉ ተማሪዎች ካሉ ማንበብ ና በደንብ ደግሞ እንደዚሁ እውቀቱን መያዝ የሚፈልጉ ሰዎችም ካሉ ይህን የበላይ ግዴን ገንዘብ ባንክና ታሪክ ባንክና መድህን በኢትዮጵያ መጽፍ ቢያገኙ በደንብ መረዳት ይችላሉ እሳቸው ስለ ባንክ አጀማመር ሲያነሱ በኢትዮጵያ እንዴት እንደተመሰረተ ከማንሳታቸው በፊት ለመሆኑ የባንክ አሰራር በአለም ላይ እንዴትና መቼ የተጀመረ የሚለውን በመጀመሪያ ደረጃ ይቃኛሉና እና የተወሰነ ነገር ለቤተሰቦቻችን አካፍል የባንክን አሰራር በአለም ላይ ያስተዋውቁት የወርቅና የብር አንጥረኞች ናቸው እነ የብርና የወርቅ አንጥረኞች ለንብረቶቻቸው ማስቀመጫ ጠንካራ ሳጥን ነበራቸው እንግዲህ ወርቅና ብራቸውን የሚያስቀምጡበት ብራቸውን ስል ብር ይሄ ማድኑን ማለት ነው እንጂ ይሄ ብር ኖቱ ማለት አይደለም ጠንካራ ሳጥን ስለነበራቸው ሰዎች ገንዘባቸውን እያመጡ እዛ ጠንካራ ሳጥን ውስጥ እንዲያስቀምጡላቸው ይጠይቋቸው ነበር እነኝን የወርቅና የብር አንጥረኞቹም ማለት ነው እንግዲህ ባለሳልጥኖቹም ላስቀመጡት ገንዘብ ለባለ ንብረቶቹ ደረሰኝ በመስጠት አገልግሎቱ ደግሞ የተወሰነ ክፍያን ማስከፈል ጀመሩ ማለት ነው ስለዚህ ለዛ ለሚያስቀምጡት ገንዘብ አሁን ሬሲት እንቀበል የለም ገንዘባችንን ባንክ ስናስቀምጥ አሰራሩን ከዛ የጀመረው ሰዎች ገንዘባቸውን ውድ ነገራቸውን ያላቸውን ገንዘብ ስንል እንግዲህ ጥሬ ገንዘብ ብቻ ሳይሆን ይሄ ዋጋ ማንኛውንም ነገር ማለት ወርቅም ብርም ጌጣጌጥም ሊሆን ይችላል ያንም መተው አንጥረኞቹ ጋር ያስቀምጡ ነበር አንጥረኞቹ ደግሞ ለዛ ሰርቪስ ለዛ አገልግሎት ያስከፍሏቸው ነበር ለተቀመጠውም እቃ ደረሰኝ ይሰጡ ነበር ነገር ግን በሂደት ገንዘብ ያስቀመጠ ሰው ገንዘቡን ቶሎ መልሶ እንደማይወስድ ተረዱ ማለት ነው እነ አንጥረኞች ገንዘቡን ያስቀምጣል ግን ረጅም ጊዜ ገንዘቡ እዛ ጠንካራ ሳጥን ውስጥ ተዘግቶበት ይቆያል ማለት ነው ስለዚህ እነዚህ ሰዎች ምን አስቡ እንዴ የገንዘብ እዚህ ተቀምጦ እንደዚህ ረጅም ጊዜ ከሚቆይ ለምን ደግሞ ለሌላ ሰው አበድረን ወለድ ንሰበስብበትም ለሚያስቀምጡትም ሰዎች ለምን የሆነ የሆነ መጠን ወለዳ እናስብም እንግዲህ አሁን ያለው ስታበድሪና ና ስትበደሪ ባንኮች የሚያሰሉት ኢንተረስት የሚያሰሉት ወለድ ተመጣጣኝ አደለም አደለ እዚህ መካከል ነው የባንክም እንትን የሚመጣው ቢዝነስ ሞዴሉ ምሱ ስለሆነ ማለት ነው ስለዚህ ያንን አሰራር ጀመሩ ማለት ነው ገንዘቡ ለሌላ ሰው በወለድ ያበድራሉ እንዲሁም ለገንዘብ አስቀማጮች ደግሞ የወለድ ሂሳብ መክፈል ይጀምራሉ ማለት ነው እንግዲህ በአለም ላይ ዛሬ የምናውቀውን አይነት ዘመናዊ ባንክ አይሁን እንጂ በታሪክ በቀደምትነት የተመዘገበው ባንክ እንደ አውሮፓያን አቆጣጠር በ1157 ዓ ም የተቋቋመው የቬነስ ባንክ እንደሆነ ይነገራል በታሪክ በጣም ሩቅ ነው 1157 ዓ ም ይሁንና የዛሬውን አይነት ዘመናዊ ባንክ የጀመረው ደግሞ በ19ኛው መቱ ክፍለ ዘመን በጣሊያን ና በግሪክ እንደሆነ ነው መጽፍ የሚያስረዳው ባንክ የሚለው ቃል ራሱ በባንክ አገልግሎት በአለም ቀደምት ታሪክ ካላት ሀገር ጣሊያን ቋንቋ ባንኮ ከሚለው ቃል የመጣ ነው የጣሊያን ባንኮች እዚህ ባንኮ ዲሮማ ባንኮ ምናምን ብዙ እንደዛ ነበሩ አደለ በሆነ ወቅት ላይ ባንኮ ከሚለው የጣሊያን ቃል የመጣ ነው ባንኮ ማለት በጣሊያንኛ ቋንቋ የሚገርመው ከገንዘብ ጋር ምንም የሚገናኝ ነገር አይደለም። አግዳሚ ወንበር ማለት ነው ትርጉሙ አግዳሚ ወንበር ማለት ሲሆን በጥንት ዘመን እንግዲህ ሎምባርዲያ በምትባለው በጣሊያን ግዛት ውስጥ የነበሩ ነጋዴዎች ነበሩ ሎምባርዲያ እነዚህ ምግብ ቤት አቃል ሎምባርዲያ እንግዲህ ጣሊያን ውስጥ የምትገኝ አንዲት ግዛት ወይም ከተማ ነች እዛ ከተማ ውስጥ የነበሩ ነጋዴዎች በአግዳሚ መቀመጫ ላይ ተቀምጠው ገንዘብ ይለዋወጡ ነበር ይለዋወጡ ነበር ማለት ይሄ ገንዘብ ኤክስቼንጅ ነበር ማለት ነው እና ያ አግዳሚ ወንበር ነው ባንኮ የሚባለው በዚህ የተነሳ ነው እንግዲህ ባንኮ የሚለው ስያሜ ከጊዜ ወደ ጊዜ እየተለወጠ መጥቶ ባንክ የሚለው ላይ ዛሬ ላይ ደረሰው። በዚያን ዘመን ከነጋዴዎቹ መካከል እንግዲህ አግዳሚውን ወይም ባንኮውን ዘርግቶ ከሚነግደው ነጋዴዎች መካከል አንዱ ቢከስርና በገባው ቃል መሰረት እዳውን መክፈል ባይችል ምንደሚደረገው ይነግድበት የነበረው ወንበር ወይም ባንኮ በባለ እዳው ማለት ገንዘቡ ሊከፈለው ባልቻለው ሰው ይሰበርበትና ከዛ ቦታ እንዲ ባር ይደረግ ነበር ከዚህ ጋር ተያይዞ ነው እንግዲህ ነጋዴ ሲከስር ባንክረፕት ወይም ባንክረፕሲ የሚባለው ቃል የመጣው ማለት ነው ሆነ ኢንትረስቲንግ የሆነ የታሪክ ፍሰት አለው ባንኮ ከአግዳሚ ወንበር ጋር ተያይዞ የመጣ ነው ባንኮ ወደሚለው አደገበ ጊዜ ሂደት ባንክረፕሲ የሚባለው ደግሞ ለኪሳራ እንግሊዝኛ ወርድ ሆኖ የመጣው ደግሞ ይሄ ወንበር ሲሰበር ባንክረፕት ይባላሉ የወንበሩ መሰበር ሂደቱ ማለት ነው እና ባንክረፕሲ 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 የሚለው ቃልም ከዛ ጋር ተያይዞ መጣ ይህንን ወደ ኋላ ህድ ብለን ካነሳን እንግዲህ ወደ ባንክ የባንክ አመሰራረት ወደ ኢትዮጵያ ስንመለስ የመጀመሪያው ባንክ በአጼ ምኒሊክ ዘመነ መንግስት ነው የተመሰረተው በ1905 ገደማ በኢትዮጵያን አቆጣጠር ባንክ ኦፍ አቢሲኒያ ይባላል ይሄ ወይም የአበሻ ባንክ የሚባለው ማለት ነው ይህ ባንክ የተቋቋመው የተቋቋመው የእንግሊዝ ንብረትነቱ የእንግሊዝ ከነበረው ከግብጽ ብሔራዊ ባንክ ጋር በተደረገ የ50 ዓመት የጋራ ባለቤትነት ስምምነት መሰረት ነበር ስለዚህ የኢትዮጵያ ሙሉ ለሙሉ የኢትዮጵያ ንብረት ብቻ አልነበረም እንግሊዝ ኦን የምታደርገው በእንግሊዝ ባለቤትነት ይተዳደር የነበረ አንድ የግብጽ ባንክ ነበር በሱና በኢትዮጵያ መንግስት መካከል በተፈረመ የ50 ዓመት ስምምነት ነው የመጀመሪያው ባንክ ባንኮ ፋቪሲኒያ ወይም ሀበሻ ባንክ የተቋቋመው ስምምነቱ በግብፁ ተወካይ ሚስተር ዲ ማክ ገልቨሬ እና በዳግሞ የሚንሊክ መካከል ነበር የተፈረመው የባንኩ ካፒታል በጊዜው አንድ ሚሊየን የእንግሊዝ ሽልንግ ሆኖ ባንኩ ህጋዊ ገንዘብ የማተም የማተም ፍቃድም ጭምር ነበረው አሁን ባንኮች የሚሰጡትን አገልግሎት ብቻ ሳይሆን ህጋዊ ገንዘብ አሁን የማተም ስልጣን ያለው ብሄራዊ ባንክ ነው አለ ሀገር ባንክ ውጭ ሌሎች ባንኮች ገንዘብ የማተም ስልጣን የላቸውም የአበሻ ባንክ ሲቋቋም ግን ገንዘብ የማተም ስልጣንም ነበረው ይህንን ታሪክ ጉምቶ ጋዜጠኛ ደራሲ ጳውሎስ ኞኞ በጊዜው ሲመሰረት አጼ ሚኒሊክ ያስቀመጡትን ነገር በደንብ አርጎ ያስቀምጠዋል መጽሐፉ ላይ በፈረንጅ አግር ስላለው የገንዘብ መበደሪያ ቤት ጉዳይ አማካሪዎቻቸው ምንሊክን አማከሯቸው የውጭውንም ሆነ የአገር ውስጡን ንግድ ለማስፋፋት ባንክ ጠቃሚ መሆኑንና በተለይም የውጭው ንግድ ያለ ባንክ ሊካሄድ ያለመቻሉን ነገሯቸው ምንሊክ በሀሳቡ ከተስማሙ በኋላ ባንኩን ለማቋቋም ኃላፊነቱን ለማን እንደሚሰጥ ጠየቁ ፈረንሳዊው ሙሴ ደልሃርቤ ይህን ነገር ለማቋቋም ይችላልና ለእሱ ይሰጠው ተባለ ምንሊክም የፈረንሳዮቹን ነገር ተውኝ የባቡር ሀዲድ ከጅቡቲ እስከ እንጦጦ ከዚያም እስከ ከፋና ነጭ አባይ ድረስ እንዘረጋለን ብለው ሁለት አን በኋላ እንኳን ነጭ አባይ አዲስ አበባም ለማድረስ አቅቷቸዋልና እንደገና ደግሞ ከእነሱ ጋር አልዋዋልም የሚሆን ከሆነ ሌላ ሰው ፈልጓሉ በዚህም የተነሳ ስራው ለእንግሊዞች ተሰጠ ይላል እና መጀመሪያ ለፈረንሳዮች ለመስጠት ሀሳብ ነበረ ፈረንሳዮቹ ግን እንግዲህ ከዛ በፊት እዚጋ የገረመኝ ነገር ላይ መቲ ይህ ከጅቡቲ ጀምሮ አዲስ አበባ ድረስ የተዘረጋው የባቡር መንገድ ነጭ አባይ ና ከፋ ድረስ ለመዘርጋት አጼ ምኒሊክ በዛ ዘመን ምኞት ነበራቸው ጋር ተዋውሎ ነበር ማለት ነው ግን ፈረንሳዎች ያንን እውነታቸውን መጠበቅ አልቻሉም እና ጼ ሚኒሊክም በዛ በስጭት የእነሱን ነገር ተዊም ብለው ከእንግሊዞች ጋር በመዋዋል ነው ባንክ ኦፍ አቢሲኒያ የተቋቋመው ማለት ነው ባንክ ኦፍ አቢሲኒያ መጀመሪያ ሲቋቋም የሚሸጣቸው እጣዎች ብዛት 1000 እንዲሆኑ ተወስኑ ነው የተቋቋመው ለአንግሎ ኢጂፕሽያን 25 ሺጣ ለፈረንሳይ 12500 አክሲዮን ማለት ነው በአክሲዮን ነበር የተቋቋመው ለኢጣሊያ 12500 ከተደለደለ በኋላ አምስት ሺህ ይጣ ለቦርድ ዳይሬክተር በጊዜው ቦርድ ዳይሬክተር ሆኖ የተመረጡ ነበሩ በጼ ምንሊክ አማካኝነት ለእነሱ እንዲከፋፈል ተደርጎ ነበር የተቋቋሙ ከቀሪው 450 ውስጥ ደግሞ 7500 ለአዲስ አበባ ነዋሪዎች እንዲገዙ ክፍት ተደርጎ ነበር ያኔ በዛ ዘመን ያክሲዮን ገበያ ነበር ማለት ነው በደም 6625 በካይሮ በአሌክሳንደሪያ ለሚኖሩ ሌላውን በለንደን በፓሪስ በሮም በበርሊን በቬና እና በኒውዮርክ ለሚኖሩ ሰዎች ተደርድሮ ተሸጠ ማለት ነው እና በእንደዚህ አይነት ሁኔታ በአለም አቀፍ ደረጃ አክሲዮን ተሸጡ ነው ባንክ የተቋቋሙ ና ባንክ ኢትዮጵያ ውስጥ ትልቅ ታሪክ ያለው ሂደት ነበር ከዛ በኋላ ነው የኢትዮጵያ ባንክ እያለ በየዘመናቱ አጼ ኃይለ ሲመጡ ሙሉ ለሙሉ እንግሊዝ ድርሻ የነበራትም ሙሉ ለሙሉ ወደ ኢትዮጵያ መንግስት እንዲሸጋገር አድርገው ከዛ ሙሉ ለሙሉ በኢትዮጵያ ንብረትነት የሚተዳደር ባንክ ተቋቁሞ ብሔራዊ ባንክ ንግድ ባንክ እያለ ዛሬ ዚ የደረሱት ባንኮች እርሾ የተቀመጠው እንደዚህ ባለ ሁኔታ ነበር መት አሁን እንግዲህ ባንክ የደረሰበትም ላችን ምናቃለን ና እርሾ ግን ይህንን ይመስል ነበር ባንክ ጅማሬ በጣም ማለት እውነት በማይመስል መንገድ ሰዎች ንብረታቸውን አንድ ቦታ ላይ ማስቀመጥ እንዲችሉ ተደርጎ ያማሳመን ራሱ በዛ ዘመን የተከፈለው ዋጋ ቀላል አይደለም በዛ ሰዓት አንደኛ ህዝቡን ለማሳመን ማለት ኢትዮጵያ ውስጥ እንግዲህ ምንድን ነው አደለምና ባንክ በጀመረበት በ1900 እዛ አካባቢ ታይና በቅርብ አመታት እንኳን የኛን ቤተሰቦች እንኳን ብንወስድ ገንዘብ ወስዶ ባንክ ለማስቀመጥ ምን ያለ ፍቃደኛ ያልነበረ ትውልድ እንደነበረ ታኬትሽ ቤት ማስቀመጥ ትራስር ተቀምምትን ውስጥ የሚበሰብሱ የገንዘብ ማታ ዛሬ ድረስ ዛሬም ድረስ አለ ማስቀመጥ የማይፈልጉ ሰዎች አሉ እና በዛ ዘመን ግን እነዚህ ሰዎች አሳምኖ ባንክን ማቋቋም መቻል በጣም ትልቅ ትግስትን እውቀትንም እንትን ይሄ ለስልጣኔ ቀናይ የመሆን ምንትን ይፈልጋል ዞሮ ዞሮ የመሪዎች ውሳኔ አይደል እንደዚህ አይነት ነገሮች እንዲጀምሩም እንዲያድጉም የሚያደርገው ብዙ ጊዜ ተከተል ምንህን የሚባለው እና ዛ ፈርቀዳጅ ፋናዋጊ የነበሩ ነገስታት ነበሩ የነበሩ እንዳጀማመሩ እንደውም በጣም ብዙ ደረጃ ላይ መድረስ ነበረበት የውጭ ባንኮችም ብዙ ነበር እና ባርክላይስ ባርክላይስ ባንኩን ላይ ኢትዮጵያ ውስጥ ነበረ በነገሮች ላይ ባርክላይስ ለእንግሊዝ ወታደሮች ደሞዝ ለመክፈል አብሮ መጥቶ ተወሰነ ጊዜ ባርክላይስ ባንክ ሰርቷል አዲስ አበባ ውስጥ ባርክላይስ እንደ ለረጅም ዘመን የእንግሊዝ ፕሪሚየር ሊግን የታይትል ስፖንሰር የነበረ ባንክ ነው በጣም ዝነኛ ባንክ ነው እጪ ባንኮ ዲሮማ ብዙ ነበሩ አስመራ ላይ አዲስ አበባ ላይ ብዙ ባንኮች ነበሩ ጎሬ የድሮ ደግሞ ጎሬ ባለፈው አንቺ ማንስተሻታል ቀደምት ደማቅ ከነበሩ ከተማዎች መካከል አንዷ መጀመሪያ ሲቋቋም በጎሬ ሀረር ድሬዶ አካባቢ ብዙ ብራንቾች ነበሩ ሲቋቋም ሲጀምር ባንክ አሰራሩ በጣም በሰፊው ጀምሮ ከዛ የሆነ ቦታ ላይ ትንሽ እየጠበበ መቱ ነው አሁን እንደገና እየተስፋፋ ያለው ለባንኩም ብዙ እንግድ አደለንም ከታሪክ አንጻር ካየ ነው ቀደምትንን በዚህ ደግሞ እንኮራል ምንም ብዙ የምንኮራባቸው ጉዳዮች አሉን እንደ ሀገር ከምንኮራባቸው ጉዳዮች አንዱ ይሄ ነው እንግዲህ ምስጋና በወቅቱ ለነበሩት ታላላቅ ነገስታት ለነ አጼ ሚኒሊክ ይሁንና ዛሬም ድረስ ሀገራችን ቀና ብላ ታሪኳን የምትናገርበትን ደማቅ ታሪክ በአርበኝነቱ በትግሉ በድሉ ብቻ ሳይሆን በኢኮኖሚውም በዚህ አይነት መንገድ በደማቅ የጻፉልን ነገስታት ዛሬም ክብር ይገባቸዋል ነው የምንለው ከፓርክ ያመለጡ 12 ዝሆኖች በሰውና በንብረት ላይ ጉዳት እያደረሱ ስለሆነ ጥንቃቄ ይደረግ የሚል መልክት መጥቷል ዝሆን ሮጥሸታ ምንጭ ም እንዴ እንዴት ነው እኔ ማለት በጣም ግዙፍ ነው እንግዲህ ስታዩ እኔ ባካል አይቻላቅም ግን በቴሌቪዥን ምናም ስናይ በጣም በ በእርግጥ ከያዝሽ ያው ምንም ጥያቄላይ ዝሆን መሬት ጥሎክ በግሩፕ ከቆመብህ ራሱ መትረፍን መዳናይ እሱ በኩምቢውም ካገኘሽ ቅላል አይደለም ግን እንትን ነው በሩጫ ምናም ማምለጥ ሚቻል ይመስልኛል አላቅ ምናል ፍጥነት ነው በእርግጥ ዝሆን እንዳልከው በጣም ግዙፍ ከሆኑ እንስሳት መካከል ነው በአካል የማየት እድሉን አግኝቻለሁ ኒኬኒ ውስጥ አይቸዋሉ በጣም ረዥም ነው ግዙፍ ነው አጠገቡ ቆመ አንተ ኢመንት ነው የምትሆነው ትልልቆቹ በተለይ በአካል ደግሞ በጣም ይችላል እንግዲህ ማሰብ ነው ምናልባት የሩጫ ፍጥነቱ ምን ያህል ነው ይተናኮላልስ ወይ ማለት ሰው ማለት ከነካው ሳይተናራሱ እንደው ያለ አይቶ ይሄ የአውሬነት ባህር ያለባቸው እንስሳት አሉ አይደል አነካሻቸውም አነካሻቸውም የሚነኩሽ እንደዚህ አይነት እንትን አለው ምናልባት እንግዲህ እኔ ያየሁም ልክ ፓርክ ውስጥ እየተቀመጠ ዝሆን ነው ገላው የሚያጥቡት ሰዎች ነበሩ ገላ ይታጠባል የሚበላውን ነገር በእጃቸው የሚሰጡት ሰዎች አሉ ይበላል ያም ማለት ያ ቅርበት በጣም የተቀራረበ ሁኔታ ስለሆነ ምናልባት እንዳልከው ቶሎ የመተናኮሉ ነገር ላይኖር ይችላል ግን አንዳንዴ በተለይ ደግሞ ከፓርክ ያመለጠ ሆኖ ከተማ ውስጥ የሚገባ እንትን። ያው ከትንቅ ስትወጣ ስማ የሆነ ባህድነት ነገር ሲሰማሽ አውሬ የምትሆንበት ሁኔታ ይኖራል ና በዛ ሁኔታ ውስጥ ነው እንግዲህ በሀያዎቹ እድሜ ክልል ውስጥ የምትገኝ አንድ ወጣት ረጋቀዋት ከሆስፒታል ውስጥ እንደምትገኝ ነው የተገለጸው አስራ ሁለት ናቸው አመለጡ የተባሉት ቦታው በደቡብ ጨብራ ያመለጥታል በደቡሮ ዞን ከጪ ወረዳ አዶጎሮ ቀበሌ ዝግና ተብሎ በሚጠራው ስፍራ ነው ያመለጡት ጨበራ ከሚባለው የብሄራዊ ፓርክ ውስጥ ነው ያመለጡት እና ህብረተሰቡ ምድ ነው ጥንቃቄ እንዲያደርግ የሚገልጽ መረጃ ነው የወጣው ረንኳን ዘሞ እኔ አሁን እንደው በአካል በሆነ አጋጣሚ እንዲ ቅርበት ምናምን ብታይ ለምሳሌ ጅብታይ አቆሚም ማለት ቶሎ ግሪያውጪ ነው የምትው ዝሆን በቅርበት ባይ ግን በፊት በነበረ ግንዛቤ ብዙ የምሸሽ አይመስለኝም ነበር አሁን ግን በጊዜ ጥንቃቄ ማድረግ ግድ ነው አስቸጋሪ ነው አንድ የጤና መረጃም ለቤተሰቦቻችን እናካፍል የወንድ ዘርፍሬ ና የሴትንቁላ ልገሳ በኢትዮጵያ መሰጠት መጀመሩ ቢቢሲ ዘግቦታል ህክምናው የሚሰጠው በትግራይ መቀሌ ከተማ በሚገኝ አዶ በተባለ የእናቶችና የህፃናት እንዲሁም የመካንነት ህክምና ማዕከል ውስጥ ነው ይህንን አይነቱን የመካንነት ህክምና የሚሰጠው ማዕከሉ ከለጋሾች በሚገኝ የወንድ ና የሴት እንቁላል ለመሰብሰብ የሚያስችል ፍቃድ ከትግራይ ክልል የምግብ መድኃኒትና የጤና ቁጥጥር ባለስልጣን ማግኘቱንና ከሶስት ወራት በፊት ስራ መጀመሩን ገልጿል እንግዲህ ማዕከሉ ይም ፈቃድ ካገኘ በኋላ በልቀሰ የተገኘ የወንዴ ዘርፍሬ ና የሚስትን እንቁላል በማገናኘት የመጀመሪያውን በ በተሳካ ሁኔታ ማስገኘቱ ተገልጿል በዚህ ሂደት ነፍሰ ጡር የሆነችው ሚስት ና ባለቤቷ የልጃቸውን መወለድ እየተጠባበቁ መሆኑን ና የክልሉ የምግብ የመድኃኒት ና የጤና ቁጥጥር ባለስልጣን ምክትል ዳይሬክተር ጉዳዩን ለቢቢሲ ማሳወቃቸው ነው እንግዲህ ይሄ ትንሽ ውዝግብ የፈጠረ ነገር ሆኗል እኔ እውነት ለመናገር እኔ አልገባኝም የወንድ ማለት በልገሳ ሰዎች የዘርፍሬያቸውን በልገሳ ይሰጣሉ በውጭ ሀገር የተለመደ ጉዳይ ነው የተለያዩ ሀገራት ውስጥ አለ እንደዚህ አይነት ጥቅም ና ወንዶችም ሴቶችም የዘርፍሬያቸውን በሴቶች እንቁላላቸውን በልገሳ ለባንኩ ይሰጣሉ እንደ ደም ባንክ ማለት ነው እሱ ድረስ ገብቶኛል የተሰጠው በልገሳ የተገኘው የዘርፍሬ ፍሬ አንዲት መውለድ ያቻለች መውለድ ማችል ሴት ማህፀን ውስጥ እንዲቀመጥ ይደረጋል እንግዲህ በላቦራቶሪ የሁለቱ በልገሳ የተገኙት ጽንሶች እንዲያድጉ ከተደረገ በኋላ የሴትዮዋ ማህፀን ውስጥ እንዲቀመጥ ይደረግና የዘጠኝ ወራት የእርግዝና ሂደቱን ፈጽማ ትወልዳለች ማለት ነው እንግዲህ ይህ በጣም ውዝግብ የሚያስነሳ ጉዳይ ሆኗል ምናልባት እንግዲህ በእኛ ሀገር አንዲት እናት እናት ሊያሰኛት የሚችለው ጉዳይ ከራሷ አብራክ ወይም ከራሷ ፍሬ የተገኘውን እና ከባለቤቷ በምታገኘው ምድነው የዘር ጸንሳ የእርግዝና ሂደቱን ፈጽማ የምታገኘው ልጅ ነው ልጇ ብለን የምናምነው የምናቀው ባዮሎጂውም እንደዛ መሰለኝ በእኛ ሀገር ብቻ ሳይሆን ሳይንሱም ያ ይመስለኛል ግን አሁን በሌሎች ሀገራትም እየተለመደ በጣም የተለመደ ጉዳይ ነው ወደ ሀገራችን መምጣቱ ነው እንግዲ የሚያሳየው በእኛ ሀገር የተለመደ ነገር አይደለም ህጉ ህጉጋቢስነውህጉ የምንከለክለው ነገር አለ ወደ በኋላ እናነሰዋለን ግን እናት የራሷ የዘርፍሬ ያልሆነው የራሷ ከራሷ እንቁላል ያልሆነውን ብቻ በላብራቶሪ ያደገውን ፅንስ በሆዷ ተሸክማ ዘጠኝ ወራትም ጨርሳ ትወልዳለች እና ይህ ህክምና መሰጠት ጀምሯል ነው የሚለው ና ምንድነው የሰሩ ጌት ማዘር ምናም የሚሉት ነው እሱ አይደለ እሱ ደግሞ እየተለየ ነው እሱ የተለየ ነው ወደኋላ እሷን እናነሳታለን ይሄ ምንድነው እንግዲህ ይሄ በትግራይ መቀሌ ከተማ ውስጥ የሚገኘው የህክምና መካከል ፈቃድ አግኝቻለሁ ለማስራት የሚያስችል ቢልም ከጤና ጥበቃ ሚኒስትር ግን ስለ ጉዳዩ ብዙ የሚያውቁት ነገር እንደሌለ የሚገልጽ መረጃ ነው እየወጣው ምናልባትም ደግሞ የሀገራችን ህግም ይህንን ይችላል አይፈቅድም ላይፈቅድ ይችላል ሳይሆን አይፈቅድም ምናልባት በእናት ከእናት ስና ከአባት የተገኘ የዘርፍሬ በላቦራቶሪ እንዲያድግ ተደርጎ ከዛ በኋላ ወደ እናትየው ወደ ትክክለኛ እናትየው ማጸን ውስጥ እንዲገባ ተደርጎ የሚሰጠውን ህክምና አውቀዋለሁ ይሄ ከዚህ በፊትም በእኔ ሀገር በእኔ ትንስር ሲካሄድ የነበረ ነው ከዚህ ውጭው ነውን ህክምና ግን እኔ አላውቀውም ፈቃድም አልሰጡም አላውቅም ጥበቃ ማለት ነው የሚል ነገር መናገሩን ቢቢሲ ዘግቧል እንግዲህ ህጉ ምንድን ነው የሚለው በዚህ ጉዳይ ላይ የሚለውን ነገር ለማየት ብንሞክር በ2006 ዓ ምት የሚኒስትሮች ምክር ቤት ያጸደቀው የምግብ መድኃኒትና የጤና አስተዳደር አስተዳደርና ቁጥጥር ደንብ አንቀጽ 57 አግባብ ያለው አካል ፍቃድ በሚሰጠው የጤና ተቋም እና የጤና ባለሙያ ሰው ሰራሽ የተዋልዶ ህክምና መስጠት ይቻላል ይላል የማህፀን ኪራይ ና ሰውን በክሎኒንግ ቴክኖሎጂ መፍጠር ግን የተከለከሉ ተግባራት እንደሆኑ በዚሁ አንቀጽ ላይ ሰፍሯል ይህን ነገር መስራት የሚቻለው በባልና በሚስት መካከል ሲሆን ከዚህ ውጭ የሆነ በልገሳ በተገኘ በሚባል ሁኔታ በኢትዮጵያ ውስጥ የተፈቀደ ወይም የሚፈቀድ አይደለም የሚል ነው እንግዲህ ህጉ የሚለው ይህንን ግልጽ ይመስላል ህጉ ስለዚህ ገና ብዙ ውዝግ የሚያስነሳ ጉዳይ ነው ዞሮ ዞሮ ውዝግ በሚያስነሳ ጉዳይ ነው ግን እንደው እንደ እንደ ተራ ወይም ደግሞ እንደ ሙያው እንዳልሆነ ሰው ስንረዳው አንድ ሰው ከሌላ ሰው በልገሳበት የተገኘ ዘርፍሬ ና እንቁላል ተራብተው ያደገ ጽንስ በማፅን ተሸክሞ አሳድጎ ሲወልድ እኔ ትንሽ ለራሴ ምግራ ይገባኝ ዲኤንኤ እንኳን ምርመራ ቢደረግ ይህ ልጅ የአብራክ ክፋ የሚባል ነገር እኳ አለ አይደል አይደለም የሚለውን ነገር ነው የሚያሳየው ና ትንሽ ከኛ ከኖርንበት ምግ ሞራላዊ ምናምን ምናምን ምንለው ነገር ወጣ ያለ ና ጊዜ የሚፈልግ ምናልባት ደግሞ በችግር ውስጥ ላሉ ሰዎች ትልቅ መፍትሄ ሊሰጥ የሚችል ቢሆንም ለመረዳት ግን ወይም ደግሞ እኛ ውስጥ እንዲገባ ለማድረግ ግን ጊዜ የሚፈልግ የምናምራው ከታሪካችን ወደ ኋላ መለስ ብለን ድጃዝማቹ ማር ሰመትርን የምናነሳበት ታሪክ ላይ ነው የምንገኘው ድጃዝማቹ ማር ሰመትር በኢትዮጵያ ታሪክ ውስጥ እጅግ በርካታ ጀብዶዎችን ሊፈጸሙ ታላቅ ኢትዮጵያዊ አርበኛ ናቸው መጋቢት 10 ቀን 936 ዓ ም ይመስለኛል ከዚህ አለም በሞት የተለዩት ትናንት ማለት ነው እሱን ምክንያት አድርገን ነው ዛሬ የምናነሳቸው ዛሬ እንዘክራችኋለን ወደዛ እናምራለን ቤተሰቦቻችን አብራችሁን ስለምትሆኑን በድጋሚ እናመሰግናለን ከ8 ዓመታት በፊት በኢትዮጵያ አርበኝነት ታሪክ ስማቸው ጎልቶ የሚጠቀሰው ስመጥሩ አርበኛ ደጃዝማቸው መርሰመተር በተወለዱ በ65 ዓመታቸው ያረፉት መጋቢት 10 ቀን 1936 ዓ ም ነበር ደጅ አዝማጩ መርሰ መተር በ1871 ዓ ም በኦጋዴን አካባቢ ካልካዩ በተባለ ስፍራ ነበር የተወለዱት ለአካለ መጠን ከደረሱም በኋላ የኤልቡር ገዢ በመሆን አገልግለዋል ኢጣሊያ አድዋ ላይ የደረሰባትን ሽንፈት ለመበቀል የያዘችውን የረጅም ጊዜ ዓላማ ለማሳካት ባደረገችው ወረራ ወቅት በምስራቁ የኢትዮጵያ ክፍል ከደጅ አዝማቻ አፈወርቆ ወልደ ሰማያት ጋር ተሰለፉ ኢጣሊያ ኢትዮጵያ ለመውረር መውረር የወልወል ጠብ የተከሰተው ደግሞ ዑመር ሰመተር በነበሩበት በመስራቁ የኢትዮጵያ ክፍል ነበር ኢጣሊያ በ1888 ዓ.ም. አደዋ ላይ የደረሰባትን ሽንፈት ለመበቀልና የኢጣሊያ ምስራቅ አፍሪካ ቅኝ ግዛት አካል ለማድረግ ለ40 አመታት ያህል ስትዘጋጅና ጊዜ ሲጠብቅ ቆየች። እንደ አውሮፓውያን አቆጣጠር በ1922 ወደ ስልጣን የመጣው ሙሶሊኒ ጣሊያ አድዋ ላይ የተከናነበችውን የውርደት ማቅ እንደሚበቀልና ኢትዮጵያ የጣሊያ ቅኝ ግዛት አካል እንደምትሆን መዛት የጀመረው ገና በጠዋቱ ነበር ለዚህም እንዲያመቸው የጣሊያ መንግሥት ራስ ተፈሪ መኮንን ጣሊያን በጎበኙበት ወቅት ቪቫ ኢትዮጵያ እያለ ወዳጅ መስሎ ሸነገላቸው እስከ አፍንጫው የታጠቀ በርካታ ጦር በኤርትራና በሌሎች የጣሊያ ምስራቅ አፍሪካ ቅኝ ግዛት አካባቢዎች ላይ ያከማች ጀመር የጦሩን ውጤታማነት አስተማማኝ ለማድረግም ሐኪሞችን ሰላዮችንና ሌሎችም ሙያተኞችን አብሮ አጓጓዘ ኢትዮጵያውያን የግዛት ባላባቶችን በመደለል ማስኮብለሉንና መረጃ መንተፉን ተያያዘው በጨካኝነታቸው የታወቁት እነ ኤሚሊዮ ዲቦኖ ፔትሮ ባዶሊዮ ሩዶልፎ እና ሌሎች የጦር አለቆችን ወደ ምስራቅ አፍሪካ ላከ ጣሊያን ይህንን ዝግጅት ካጠናቀቀች በኋላም ኢትዮጵያን የምትወርበት አጋጣሚ መጠባበቅ ጀመረች ህዳር 26 ቀን 1927 የኢጣሊያ ወታደሮች በኢትዮጵያና በእንግሊዝ ሱማሊላንድ መካከል ያለውን ወሰን ለመከለል የተላኩትን ሰዎች ይጠብቁ በነበሩት የኢትዮጵያ ወታደሮች ላይ ጥቃት ከፈቱባቸው ኢጣሊያ በአካባቢ ያለው የኢጣሊያ ሱማሊላንድ ግዛቷ ስለሆነ ወታደሮቿ በአካባቢው ነበሩ ውጊያ ተደረገና በሁለቱም ወገኖች በኩል በርካታ ሰዎች ቆሰሉ አካል ጎደለ የሰው ይወጣፋ ኢትዮጵያም ስሞታዋን ለኢጣሊያ መንግስት ስታቀርብ የኢጣሊያ መንግስት ይባስ ብሎ የተበደለ መሆኑን በመግለጽ የሚከተሉትን የመደራደሪያ ጥያቄዎች አቀረበ አንደኛ የወቅቱ የአረርጌ ገዢ የነበሩት ደጅ አዝማች ገብረ ማርያም ወልወል ድረስ ሄደው እዚያ የሚገኘውን የጣሊያ የጦር መሪ በኢትዮጵያ መንግስት ስም ይቅርታ እንዲጠይቁ አንድ የኢትዮጵያ የጦር ጓድ ለኢጣሊያ ሰንደቅ ዓላማ ሰላምታ እንዲሰጥ በኢትዮጵያ በኩል ለተደረገው የማጥቃት እርምጃ ኃላፊ የሆኑት ባለሥልጣኖች ሁሉ ተይዘው የኢጣሊያን ሰንደቅ ዓላማ እጅ ነስተው እንዲሻሩና ተገቢውን ቅጣት በአስቸኳይ እንዲያገኙ ሁለተኛ የኢትዮጵያ መንግስት ለቆሰሉት አካላቸው ለጎደለውና ለሞቱት የኢጣሊያ ወታደሮች ካሳ የሚሆን 200 ሺ ማርትሬዛ ጠገራብር እንዲከፍል እንዲሁም በኢጣሊያ ወታደሮች ላይ ጥቃት የፈጸመው ከባድ ጥፋት ያደረሱትን ኡመር ሰመተርን ጨምሮ ተይዘው ለጣሊያ መንግስት እንዲሰጡ በማለት የለየለት የትዕቢት ጥያቄ አቀረበ የኢትዮጵያ መንግስትም የኢጣሊያን ሐሳብ ሳይቀበል ቀረ ጉዳዩ በህግ እንዲያልቅ ለማድረግ ቢጠርም ሳይሳካ ቀረ ከዚህ በኋላ ፋሽስት ጣሊያ ለ40 ዓመታት ያህል ስትዘጋጅበት የቆየችውን ጥቃት ከፈተች በወልወል የተጫረው እሳት በሰሜንም ቀጠለ በመላው አገር ተዳረሰ ኡመር ሰመተር ከደጃዝማች አፎወር ወልደ ሰማያት ጋር በመሆን የጸረ ፋሽስት ትግሉን ተያያዙት በተለይም የሰለጠነው የዑመር ሰመተር ጦር ገርጉቤ ከተባለው ስፍራ ላይ መሽጎ ስለነበር እየተወረወረ ጠላትን መውጫ ቀዳዳ በማሳጣት ታላቅ ጅብዱ ፈጽሟል አልወር በተባለው ቦታ ላይ ኡመር ሰመተር በስድስት ባታሊዮን የጠላት ጦር ተከበቡ የሰዎቻቸውን አቅምና የጦሩን ሁኔታ ተመልክተው ቦታ ለቀው ለማፈግፈግ ተገደዱ ከአምስት ወራት በኋላ አንድ ሌሊት በጠላት ጦር ላይ አደጋ ጣሉ ከስድስቱም ባታሊዮን ጦር የሞቶ ሞቶ ሌላውም ተማረከ በተማረከው መሳሪያ ጦራቸውን ከማጠናከር ተመልሰው ሺላቦ ላይ ሰፈሩ አሁንም የጣሊያ ጦር ሻቡ ድረስ እየመጣ ያስቸግርም እንደገና ገጥመው ድል አደረጉት ኡመር ሰመተር ከደጋዊ ኢትዮጵያ ክፍል በሚላክላቸው የሰው ኃይል መሳሪያና ስንቅ እየተጠናከሩ እንደገና ቆራሄ ላይ ከጠላት ጦር ጋር ገጥመው ድል በማድረግ ታላቅና የማይረሳ አገድል ፈጽመዋል ከዚህ በኋላ ወደ ደጋ ሀቡር ተመልሰው ከበላይ አዛዦቻቸው ጋር ተገናኙ በዚህም ወቅት የጦሩ የአንዱ ክፍል አዛዥ የነበሩት ደጃዝማች ግብረ ማርያም የኡመርን ጀግንነት ተመልክተው በኦጋዴን አውራጃ ካሉት የአካባቢው ተወላጆች ወታደር መልምለው እንዲቀጥሩ ፈቀዱላቸው በዚህም ጊዜ የፊት አውራሪነት ማዕረግ ተሰጣቸው ፊት አውራሪ ዑመር ሰመተር ጠላት በማንበርከክ በገራግ ጉቤ በቆራሄ እንዲሁም በሐንሌ የሚያስደንቅ ጀብዱ ፈጸሙ ደጃዝ ማቻፍ ከሞቱም በኋላ ወታደሩን እያረጋጉ ሲዋጉ ቆይተው በመጨረሻ እርሳቸውን በስድስት ጥይት ቆስለው ስለነበር ወደ ጅጅጋ ተመለሱ ፊታውራሪው መልሰ መተር የደረሰባቸው ቁስል እጅግ ከባድ ስለነበር ለጦርነት መሰለፍ ከማይችሉበት ደረጃ ላይ ደረሱ የጦር መሳሪያ የሚገኝበትን ዘዴ እየቀየሱ ህዝቡም ካለው የማረሻ በሬና ሌላም ቁሳቁስ እያዋጣ በመሸጥ ጥይትና ጠመንጃ እየገዛ ትልቅ ውጤት አስገኝቶም ነበር በኋላም ቁስላቸው እጅግ እየበረታባቸው ስለሄደ ወደ ህክምና ለማድረግ ወደ አርጌሳ መሄድ ግዶነባቸው ከአርጌሳ ተነስተው ኬንያ ገቡ ከኬንያ ወደ ለንደንም ተወስደው ነበር ከዚያም የቀረውን የጦርነት ጊዜ በስደት ላይ ሆነው ካሳለፉ በኋላ ነፃነት ሲመለስ ወደ አገራቸው ገቡ ስድስቱ ጥይት በአካላቸው ውስጥ እንዳለ ነበር ወደ አገራቸው የተመለሱት ነፃነት ከተመለሰ በኋላ አርበኛው ሁሉ እየፎከረና እያቅራራ ጀግንነቱን ሲያስመሰክር ዑመር ሰመተር ግን በምድረ ጋዴን ከጦር የተረፉ ጀግኖች ናቸው ካሉበት በመብራት ያስፈለጓቸው ቀጥሎም አዝማችነት ማዕረግ ተሰጣቸውና እና ጅጅግ አገዥ ሆኑ ይሁን እንጂ በአካላቸው ውስጥ ያሉት ጥይቶች ረፍት ነሷቸው ቁስሉም እያመረቀዝ አስቸግራቸው ባህረር ከተማ ሐኪሞች ባሉበት ቦታ ሁሉ እየተዘዋወሩ ቢታከሙ መዳንገን አልቻሉም ደጃዝማቹ መርሰ መተር ለአገራቸው ቁም ነገር ሰርተው መጋቢት አሰቀን 1936 ዓ ም በተወለዱ በ65 ዓመታቸው አረፉ ሥራ ተቀብራቸውም ሐረር ከተማ ውስጥ በሚገኘው መስጊድ በሙሉ ወታደራዊ ሥነ ሥርዓት ተፈጽሟል ደጅ መርሰመትር ወመር በፊት እንዲህ ብለው ነበር ያገሬን ህዝብ የፈጀው ጠላት በጀግኖች ክንድ ተረቅጦ ሲወጣ ባይኔ ተመልክቻለሁ የመገዛት የመዋረድና የመረገጥ እድል ምን እንደሆነ አይቻለሁ እንደ ተራራ ነው በየምሽጉ እየገቡ የሚነድፉ ኢትዮጵያውያን ዘር ኮርቻ ኮርቻለሁ ወደ ፕሮግራማችን ማጠናቀቂያ እየተቃረብን ነው ቤተሰቦቻችን ከዛ በፊት ግን እንደው ለቤተሰቦቻችን አንድ ነገር ብናካፍል ብለን ወደድን አውዶሄት ፕሮግራማችን እንግዲህ በማህበራዊ ጉዳዮቻችን የእያንዳንዳችንን ሰንኮፊ ያወጣል የምናወራበት አንዳንድ ጉዳዮችን የምንማማርበት ከሀሳቦች ሀሳብ የምንወስድበት ሀሳብ የምንለዋውጥበት ፕሮግራም ነው አሌክስ አብርሀም እንደው ለወላጆች ብሎ የጻፈውን አንድ ጽሁፍ አገኘን እና ቤተሰቦቻችን ቢሰሙት ትንሽ ሀሳብ ሊያገኙበት ይችላሉ ብለን ወደን እሱ ለናቀርብላቸው ወደድን ልጆቻችሁን ሸጣችሁ ምንገሳቸው ይላል ያማላደ ርእሱ እንደ መስማት አብርሃም ብዙ ወላጆችን እያየው ነው እያየዋቸውም እየሰማዋቸውም ልብ ያዝናል በተለይ ልጆች ላላችሁ ሰዎች ከልቤ ይህን እላለሁ በዚህ ምድር ላይ ለልጆቻችሁ ከእናንተ ውጪ ከልቡ ፍቅር የሚሰጣቸው የሚያወሩት ጠቀመም አልጠቀመም የሚያዳምጣቸው ከልቡ የሚያጥፋቸው የሚስማቸው ሲያዝኑ መንፈሳቸውን ከፍ የሚያደረግላቸው የሚያጫውታቸው ከዳዴ እስከ አዋቂነት ከዓለማዊ እስከ መንፈሳዊ ጉዞ መንገድ የሚመራቸው የሚያስተምራቸው ከዚህ ክፉ አለም በፍቅርና እንክብካቤ የሚጋርዳቸው ከወላጅ ውጪ ሌላ ሰው የለም ወላጅ ከወንክ ወይም ከወንሽ እናንተ ብቻ ናችሁ ለልጆቻችሁ ያላችኋቸው ወላ ዘመድ ወላ አስተማሪ ከእናንተ ቀጥሎ ነው መቼም ደግሞ የእናንተ ሚና አይተካም በተለይ አባቶች በእናንተ ስለሚበስ በሜካፕና በላይት ተብረቅርቀው ራሳቸውን ለገበያ የቀረቡ ሴቶችን የማይረባወሪ ና የወሲብ ስሜት የሚያነሳሳ ዳንስ ራቁትነት ብልግና ቆሻሻ ጆክና ሀሜ ጥቅም የሌለው ጫጫታ ወይም ይህን የሻገተ ፖለቲካ ለማየት ቲክቶክ ዩቲዩብ ፌስቡክ ወዘተ ላይ ቀንከሌት አፍጥታችሁ ስትስቁና ስትቋምጡ ውላችሁ የምታድሩ አባቶች የምትከፍሉት ተራ ካርድ ወይም የኢንተርኔት ሳብ ብቻ እንዳይመስላችሁ የልጆቻችሁን ጊዜ ከፍላችሁ ቆሻሻ ትገዛላችሁ ዱቄት ባመድ ትለውጣል እነዚህ ሚሊዮን ተመልካች ያላቸው ከንቶዎችን ለመመልከት ከአንተ ሌላ ተመልካች የሌላቸው ልጆችን ፊት ትነሳለ ፍቅር ትነሳለ እንደ ዛፍ ውሃ እያጠጣ ስለተውካቸው ልጆች አደጉ አይባልም ለልጆች እያንዳንዷ ሰዓት እያንዳንዷ ደቂቃ የሚሰሩት የረሳቸው ልጆች መረሳት የሚያመጣውን የወላጆችን የበታችንነት ህመም ተጠቂ ይሆናሉ ጊዜያቸውን ስጥነጥቃቸው ከወላጅ ሊያገኙ የሚገባውን መብትና ፍቅር ትነጥቃቸዋለ ዛሬ የራካቸው ልጆች ነገ ይሩቋል ነገ በጣም ቅርብ ነው ከስልክ ቀና ስትል አድገው ታገኛቸዋለ ውድ ጊዜን እንቅልፍን ሰላምን ሰተ ስልክ ላይ ለምታያቸው ከነ እንኳን ለማያውቁ የሶሻል ሚዲያ ርካሽ ነጋዴዎች ስትል ከአንተ ሌላ ማንም የሌላቸው ልጆችን ቤተሰብን ትሸጣለ ልጆችን ሸጠ ነው የሆነች ቦዘኔ መቀመጫዋን ስትወዘውዝ ለማየት የምትገባ እስኪ ወላጆች ራሳችሁን ታዘቡ ለቲክቶክ የምትሰጡትን ጊዜ ለልጆቻችሁ እየሰጣችሁ ነው ወይስ ወደዛ ዝም እንዲሉ ቲቪ ወይም የሆነ ነገር ሰጥታችሁ ስልካችሁ ላይ ናችሁ ለተዳር አጋሮቻችሁስ ለወላጆቻችሁስ ከቲክቶክ ና ፌስቡክ ምናምን ፋታ ብትወስዱ እንኳን አእምሯቸው የተሞላው በትርኪ ምርኪ ነው ና የምትሰጡት ደና ሀሳብ እንኳን የላችሁም ስምህ የልጅን ስም እየተከተለ እንደ ውሻ ስለ ጮኸ አባትነትህ ሙሉ የሆነ ማለት አይደለም ያለህን ጊዜ ሁሉ ለቤተሰብ ስጥ የተረፉን ልቅቃሚ ደቂቃዎች ወደ ሶሻል ሚዲያ ውርውር በቂ ነው ልጅህም ቤተሰብን ሸጠ ቆሻሻ ትግዛ በፈጠረ ለሌሎች የላይክና ቪው ቁጥር ከመሆን ለቤተሰብህ አለኝ ባልታደልች ሀገር ተፈጥረው ያጡት ስፍር ቁጥር የሌለው ነገር ሳያንስ አንተም ተጨምረ ልጆችን የትም አታድርጋቸው ቆም ብል ሀስብ ከቤተሰብ የነጠኩትን ጊዜ ምንገዛሁበት በል ምንገዛህበት አንችም እናት ሆን ሽ ምንገዛሽበት ትልቅ ጥያቄ ነው ሞት እኛም ወደ ራሳችን እንድንመለከት የሚያደርገን ጉዳይ ነው አሳሳቢ ጉዳይ ነው ልጅ ማሳደግ ሁሌም ሁሌም እንላለን እኛ ልጅ ማሳደግ በጣም ከባድ ፕሮጀክት ነው ላለ ኔ ፐርሰና ማለት ነው ከባድ ፕሮጀክት ነው በተለይ ልጆቹ ልጅ ካየሁት በኋላ ከመውለዴ በፊት ይመስለኝ የነበረው ልጅ ለማሳደግ ከባዱ ጉዳይ የኢኮኖሚ አቅም ይመስለኝ ነበር ከዛ በኋላ ግን የገባኝ ከባዱ ነገር የጊዜ ኢኮኖሚ ነው ከባዱ የጊዜ ኢኮኖሚ ምን ያህል ጊዜ አለሽ ለልጆች የምሰጭ ይሄ እንጀራ ለማግኘት ከምትወጭበት ከምትወጭበት ጊዜ ተርፎ ከዛ ለልጆች የምትሰጪው ጊዜ ምን ያህል ነው ያም አጭር ነው ከዛም ላይ ቀንሰሽ ደግሞ አሁን ለ ሶሻል ሚዲያ ምናምን የምታደረግ በጣም ከባድ ነው እና ልጆቻችን ከምንም በላይ ትኩረታችንን ይፈልጋሉ አይደል ወላጆች አዎ እንግዲህ የምናወጣው የኢኮኖሚያዊ ጉዳይ ብቻ ሳይሆን የምናጣው ለልጆቻችን የምንሰጠው ውድ ጊዜ ነው አብሮ የሚቃጠለው እና ሁላችንም ወደ ራሳችን እንድናይ እና ጥሩ ጥያቄ ነው የጠየቀው አሌክሳብራን ሁላችንም ወደ ራሳችን የምናይበት እድል እንዲኖር ነው እኛም ወደዚህ ይዘን የመጣነ ቤተሰቦቻችን